እንደራራ እጅም ታሪክ የሚያኮራ ሁሌም ተማምሩበት ባንክ የኢትዮጵያ ንግድ ባንክ ግዙፍ እንደራራ እጅም ታሪክ የሚያኮራ ሁሌም እንግዲህ የሪሳይክለር ኤቲኤም ማሽን እንለዋለን። ደንበኞች በካርድ አማካኝነት ወይም ደግሞ በኮንታክትለስ ወይም ወረብል ባንድ በሚንለው አማካኝነት ደንበኞች ገንዘብ ገቢና ወጪ ማድረግ ይችላሉ ማለት ነው። ሶ እንዲህ አይነት ኮንታክትለስ ያለው ካለ በዛ አማካኝነት መጠቀም ይችላሉ። ስለአርገን ፓስወርዳችን ፔባንድ የሚባለው ማለት ነው። ፔባንድ የሚባለው ፓስወርዳችን እናስገብተን ካሽ ዲፖዚት ማድረግ ከፈለገን ለምሳሌ ካሽ ዲፖዚት ስናደርግ ይሄ እንደዚህ ይከፈታል። ሶ የሚፈልገውን ገንዘብ በዚህ መልኩ ገቢ እናደርጋለን። ካውንት ያደርጋል። ተመሳሳይ ሆነም አንዳንድ ጊዜ ብሮች ስነስርዓት ካልከፍለት ኢንተርሞር እንለዋለን። ሰልች ኤቲኤም ካርድን በዚሁ ዜጋ ይጠቀማል ማለት ነው። ሶ እዚህ ጋር ባለ 50 ብር 2 እንዳስገባን ያሳያል። ትክክል ከሆነ ደን እንለዋለን። አውቶማቲካሊ ወደ ባንክ አካውንቴ ገንዘቡን ገቢ ያደረገልኝ ማለት ነው። መስኮት ላይ የሚሰጠው አገልግሎት እዚህ ተገኘ ማለት። ስለዚህ በዚህ ልክ ደረሰኝ ይሰጠናል። በዚህ ልክ ደረሰኝ ይሰጠናል ማለት ነው። መቶ ብር ማስገባቴ ደረሰኝ ይሰጠኛል ማለት ነው። ከዚህ በተጨማሪ ሌላ ምን አገልግሎት? እንግዲህ ይሄ ወጪ ያደርጋል። ሌላው ደንበኞቻችን ገንዘብ ለማስገባት ወደ ቅርንጫፍ ባንኪንግ የሚሄዱትን ነገር በዚህኛው ሪሳይክለር ኤቲኤም ማሽን አማካኝነት ገንዘብ ገቢ ማድረግ ይችላሉ ማለት ነው። ወጪም ያደርጋሉ። ሶ የአንዱ አለጠቅሞ ምንድነው ደንበኞች ገንዘብ ለማስገባት ወደ ቅርንጫፍ መሄድ አይጠበቅባቸውም። ሁለተኛ ደግሞ እንደ ባንክ ደግሞ ነው ስታዩ ወደዚህኛው ማሽን ገንዘብ ለማስገባት የምናደርገውን ጊዜና የደንበኞቻችን ጊዜ በዚህ መልኩ እንቆጥባለን። አንዱ ያስገባውን አንዱ ስለሚከፍል ማለት ነው። ሶ ሪሳይክለር ኤቲኤም ማሽን እንለዋለን ማለት ነው። ይሄ ለጊዜው ነው እንግዲህ እዚህ ያለው 24/7 አገልግሎት መስጠት የሚችል ማሽን ነው ማለት ነው። ከስተመሮቻችን እየተጠቀሙት ነው? እንዴት ነው ከጀመረ ጀምሮ ቅርጫት እየተጠቀሙት ነው? በደንብ እየተጠቀሙት ነው የሚገኙት። ያው ኤቲኤም ካርድ ይፈልጋል ወይም ደግሞ እንደዚህ አይነት ሰዓት አዎ፣ ወይ ፓይፕ አንዱን ወይ ደግሞ ኤቲኤም ካርድ ይፈልጋል። ከሁለት አንዱ ነው ግን በዚህ መልኩ መጠቀም የምንችለው ማለት ነው። በጣም ጥሩ። መስኮት ላይ የምናጠፋው ጊዜ ይቆጥብልናል። ወደ ራሳችን አካውንት ገቢ ማድረግ እንችላለን። እውነት ነው። ብር ደግሞ ማውጣት እንችላለን። ይሄ ሁለት አገልግሎት ነው። እንደ ተራራ ረጅም ታሪክ የሚያኮራ ተማመኑበት ባንክ የኢትዮጵያ ንግድ ባንክ ግዙፍ እንደ ተራራ ረጅም ታሪክ የሚያኮራ ሁሌም ተማመኑበት ባንክ